إثيوبيا يا سرة تشاؤن كفتنيا يأونا جمر رابالات باس تشكو عند تلق على ما كفو يسبوا مبتتموا قاتش درجة بإنجليزي يومزار Human Rights Watch تأيك Human Rights Watch إثيوبيا بالسلطانات اندفتو يتأيك أو لسوستامتات بpolitيكا ميناتشو مكنيات بأوروميا بوليس بزفك أدى تيزو تاسرو يالات تشون سبات يتقوامي يأورومونز أنت جمبار أونا جمر روتشن نو تجمع ماري همسابر غبو عالسد ميالوتن يسالاسا سوستامت ودات شوفير يأرمي أكلل مراب شوازون يترافيك بوليس أبالات باللفو أرب قدلو عالسيلو يمواج بيت سبوچنا يسرابال دربوچو لدوچفل تناكرو يقراغيزون بوليس ممريا درغيتون بمفزم يتترترد سوست يترافيك بوليسوچ بقود ترسرولو مرمرا يتدرغ باچومون تناكروال عند فتوت أفي بمقدشو والتدراوي أكادامي وست زاري بافن الدو بومب بيانس أسراسوستو التدروش مقدلاتشوننا هيا دقمو مقسلاتشون عند يأين مسكر تناكرو لدقاتو على في النتونيو السدو أشباب دقمو يقدلاتشو والتدروش كتر سبامست يقسلو الدقمو عند متو هيرات ناتشو بلوال زيناو بزرزر إثيوبيا يا سرة تشاؤن كفتنيا يأونا جمر رابالات باس تشكو عند تلق على ما كفو يسبوا مبتتموا قاتش درجة Human Rights Watch تأيك Human Rights Watch زاري باوتو مغلجة إثيوبيا بالسلطانات اندفتو يتأيكو لسوستامتات ببوليتيكا ميناتشو مكنيات بأوروميا بوليس بزفك أدى تيزو تاسرو يالاتشون سبات يتقوامي ورمونز أنت جمبار أونج أمرا روتشنو درجتون دالو كزاري سوستامت أنستو بسر لاي يميكينيوت يرمونز أنت جمبار أونج كفتنيا أمرا روتش عبدي رقاسا داويت عبدتا لمي بينيا ميكايل بورن كنيسا أيانا ناقدا أولجيرا كأسر اندي لكاكو فرلبيت وصاني وچن بياسالفم بالسلطانات انداس سرواتشونو Human Rights Watch بالسلطاناتو بوليتيكانيوچون كس ساي مسرطول لرجم قزي لما يازاتشو من المعينت هقاوي من نشاء لما اقرباتشونم قلزوال يدرجتو يافريكا كفل مكتل هالافي لاتيشيا بادر يه بوليس بالسلطانات بترازمونا جكاني بتمولا بتبالوت يه سووچو اياز بإثيوبيا يه فت سراتلي እያሾፉ ነው ብለዋል ባደር የኢትዮጵያ መንግስት እነዚህን ሰዎች ባስቸኳይ ሊፈታ ይገባል ሲሉ አሳስበው የተሳሳተ ያሉት የእስረኞቹ አያያዝም ካሁን በኋላ በፖለቲካ መጨቆኛ መሳሪያነት ጥቅም ላይ እንደማይውል ማረጋገጥ አለበት ብለዋል ተጨማሪ 50 ብር ጉቦ አልሰጠም ያሉትን የ33 አመት ወጣት ሾፌር የትራፊክ ፖሊስ አባላት ባለፈው አርብ ገድለዋል ሲሉ የሟች ቤተሰቦችና የስራ ባልደረቦቹ ለዶችቨለ ተናገሩ በግድያው የተጠረጠሩት እነዚሁ የኦሮሚያ ክልል ምራብ ሸዋ ዞን የትራፊክ ፖሊስ አባላት ሳሙኤል መረተ የተባለውን ይህንን ወጣት ተኩሰው የገደሉት በደቡብ ክልል በጉራጌ ዞን ቡታጅራ ከተማ ውስጥ ነበር ሲሉም ገልጸዋል ሟቹ ሳሙኤል ከአዲስ አበባ ቡታጅራ ባለው መስመር ከረጅም ጊዜ አንስቶ መስራቱን እንቀጥ አለ ለሚሉት የትራፊክ ፖሊስ አባላትም 50 ብር እየሰጠ ማለፍ የዘውትር ተግባሩ እንደነበረ ጓደኞቹ ተናግረዋል ባለፈው አርብ ግን ከአዲስ አበባ ወደ ቡታጅራ በመጓዝ ላይ ሳሉ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ተሬ ወረዳ የተሰጣቸው ገንዘብ አንሷል በሚል ከትራፊክ ፖሊስ አባላት ጋር በተነሳ ክርክር ሰበብ ህይወቱ ማለፉን ረዳቱ ነበርኩ ያለው አንደው ዓለም ሁሴን ተናግሯል አምሳብር ምናምን ስንሰጠው ሞቻ ይለም 100 ብር አርገው እዛ እንደዛ ሲለው አልተዘጋጀውም ሲለው በቃ እሺ ታርጋ ፍታ ምናምን ሲለው አንድ ታርጋ ነው ያለው ምናምን ሲለው በቴስት መጣው ትራፊኩ ሲመጣው ለምን ትመታኛለ ምናምን ሲለው በቦክስ ደገመው ከዛ ከመሪ ላይ ገብቶ ነደው እነሱ ሞተር አስነስተው ተከተሉ እኔ ላይ ሶስቴ ተወከሱ ፕሮዮነ ግቢ ገባውና ከጓሮ በኩል ሮጫ መለኩ ሶታ ሹፌር ቁጥ በጥይት ተመታ ብዬ ትገባ ተመቷል የሟች ሳሙኤል አባት አቶ መረተ ለማ ልጃቸው የተገደለው በጉራጌ ዞን ሶዶ ወረዳ ሱተን ዙሪያ ቀበሌ ድረስ ተከታትለው በመምጣት እንደሆነ ተናግረዋል የጉራጌ ዞን ፖሊስ መምሪያ ኃላፊ ኮማንደር ጠጄ መሐመድ ድርጊቱን በመፈጸም እየተጠረጠሩ 3 የኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የትራፊክ ፖሊሶች በቁጥጥር ስር ውለው ምርመራ እየተደረገባቸው ነው ብለዋል
በለቱ የነበሩት ያው በቁጥር ስር ውለዋል ተጠርጣሪዎቹ ተይዘዋል ምርመራ እየተጣራበት ያለበት ነው ያለው ያው ሶስት ተይዘዋል ምርመራ እየተጣራ ነው ኮሮና ጋር በጋራ ሆነን ምርመራው እያጣራን መሆኑ የላይ ከበደ አመራሮቹ ጋር ወሞሶ ወዲያውን በቁጥር ስር ማረጋቸው ጥሩ ነገር ነው በጥይት ተገደለ የተባለው ሳሙኤል ትናንት እሁድ መቀበሩን የሐዋሳ ወኪላችን ሽዋንግዛ ወጋየው ዘግቧል አንድ ቦምብ የታጠቀ አጥፍቶ ጠፊ ዛሬ ባደረሰው ጥቃት በመቀድሾ ወታደራዊ አካዳሚ ውስጥ ቢያንስ 13 ወታደሮች መገደላቸውንና 20 ደግሞ መቁሰላቸውን አንድ የአይን ምስክር ተናገረ። ጃሌ ሲያድ ወታደራዊ አካዳሚ ውስጥ ለተፈጸመው ለዚህ ጥቃት ከአልቃይዳ ጋር ግንኙነት አለው የሚባለው አሸባብ ኃላፊነቱን ወስዷል። በመቅድሾ ወታደራዊ ሆስፒታል የሚገኝ አህመድ ነኝ ያለ አንድ ወታደር የ13 ሰዎች አስከሬንና ከ20 በላይ ቁስለኞች አጠገቡ እንዳሉ ለሮይተርስ ዜና ወኪል ተናግሯል። ኃላፊነታቸው ያልተገለጸ ሻምበል አሊ ፋራህ የተባሉ መኮንን ያደጋው ሰለባዎች ከታችኛው ሸበሌ ግዛት ወደ መቅድሾ ለስልጠና የመጡ ወታደሮች መሆናቸውን ተናግረዋል። አንዳንዶቹን እንደሚያውቋቸው የተናገሩት መኮንኑ እስካሁን 10 መሞታቸውን አውቃለሁ ብለዋል። ወታደሮቹ ተሰልፈው እየተቆጠሩ ሳለ ነበር አጥፍቶ ጠፊው ራሱን በቦምብ ያጋየው ፋራህ እንደተናገሩት። የሶማሊያን መንግስት የሚወጋው አሸባብ አጥፍቶ ጠፊው የገደላቸው ወታደሮች ቁጥር 75 የቆሰሉት ደግሞ 124 ናቸው ብሏል። ቡድኑ ብዙን ጊዜ የሚያወጣቸው የሟችና ቁስለኞች ቁጥር ባለስልጣናት ከሚናገሩት በጣም ከፍ ያለ ነው ሲል ሮይተርስ ዘግቧል። አሸባብ መሆን አለበት ብሎ በሚያስበውና ራሱ በሚተረጉመው አክራሪ እስላማዊ ሸሪያ ህግ ሶማሊያን ለማስተዳደር ከጎርጎሮሳዊ 2006 ዓመተ ምህረት አንስቶ የሶማሊያን ማዕከላዊ መንግስት እየወጋ ነው። ይህ ዶችቨለ ዲደብሊው ነው። ሶስት ወራት ባለፈው የሱዳን ጦርነት ቢያንስ 435 ህጻናት መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ዓለም አቀፍ የህጻናት መርጃ ድርጅት በመጻሩ ዩኒሴፍ ዛሬ ባወጣው መግለጫ መሰረት ጦርነቱ ከገደላቸው በተጨማሪ 2025 ህጻናትም ቆስለዋል። የሱዳን ጦርነት ላለፉት 100 ቀናት በህጻናት ላይ ያደረሰው ተጽዕኖ የድርጅቱ ምክትል ስራ አስፈጻሚ ቴድ ቻይባን እንዳሉት ለመግለጽ የሚያዳግት ነው። አንድ የመንገደኞች አውሮፕላን ምስራቅ ሱዳን ውስጥ ተከስክሶ በውስጡ የነበሩ 9 ሰዎች ሞቱ። ከማቾቹ 4ቱ ወታደሮች መሆናቸውን የሱዳን ጦር አስታውቋል። በጦሩ መግለጫ መሰረት ትናንት ማምሻውን ምስራቅ ሱዳን ከሚገኝ አውሮፕላን ማረፊያ እንደተነሳ ወዲያውኑ ፖርት ሱዳን ውስጥ በተከሰከሰው በዚሁ በአንቶኖቭ አውሮፕላን ተሳፍሮ የነበረ አንድ ህፃን ግን በህይወት መትረፉን ጦሩ ገልጿል። ጦሩ አደጋው በቴክኒክ ችግር ነው የደረሰው ከመዓለት ውጪ ዝርዝር መረጃዎችን አልሰጠም። የሱዳን የገንዘብ ሚኒስትር ከሞቱት መካከል በአውሮፕላን ውስጥ የነበሩት ጻፊያቸው እንደሚገኙበት በማህበራዊ መገናኛ ዘዴዎች አዘናቸውን ገልጸዋል። የአየር ንብረት ብክለት ተሟጋች ግሬታ ቱምበርግ የፖሊስን ትዛዝ ባለመቀበል ፍርድ ቤት ቅጣት ካስተላለፈባት ከሰዓታት በኋላ በደቡብ ስዊድኗ ከተማ ማልሞ ዛሬ ተቃውሞ እንዲካሄድ ማገዟ ተዘገበ። በስዊድን ፓርላማ ፊት ለፊት ለሳምንታት ተቃውሞን ካሰማች በኋላ በዓለም ዙሪያ የወጣት የአየር ንብረት ብክለት ተሟጋቾች ተምሳሌት ለመሆን የበቃችው የ20 ዓመቷ ቱንበርግ በዛሬው ችሎት ላይ የፖሊስን ትዛዝ አለመቀበሏን አምና ሆኖም አስፈላጊ ስለሆነ ትዛዙን አላከበርኩም ስትል ጥፋተኛ አይደለሁም በማለት ተከራክራ ነበር። ብይኑም ያልተጠበቀ አይደለም ብላለች። Yes, we just learned that I got 30 day fines for disobeying the police. ለፖሊስ ባለመታዘዝ የ30 ቀናት ቅጣት እንደተላለፈብኝ አውቀናል። ይህም የተጠበቀ ነበር። በተጠቀሰው ቦታና ጊዜ እንደነበር ቆነች ነው። ያልተከተልኩትና ተግባራዊ ያላደረኩት ትዛዝ ደርሶኛል። እንደኔ ግን በአስቸኳይ ሁኔታ ውስጥ ነው ያለነው። በዚህ የተነሳም እኔ ያደረኩት ህጋዊ ነበር። Due to that my acting was legitimate. ባለፈው ጉርጉሮሳዊ ሰኔ 19 ቀን ቱንበርግና ሌሎች የአየር ንብረት ብክለት ተከራካሪዎች በማልሞ ወደብ የሚገኘውን የነዳጅ ዘይት ተሽከርካሪዎች መጓጓዣ መንገድ ዘግተው ነበር። ግሬታ አካባቢውን ለቃ እንድትሄድ ፖሊስ ቢያዛትም ያን ባለማድረጓ ነው የተቀጣችው። እርሷና ጓደኞቿ ከበይኑ በኋላ ዛሬ እንደገና ወደ ማልሞ ወደብ የሚወስደውን መንገድ ለመዝጋት ወደዚያው አቅንተው ነበር። ይህ ዶች ቨለ ዲደብሊው ነው።
ከዶች በለ ዜናውን ለማብቃት ነው ዋና ዋና አርሶቹን በድጋሚ ኢትዮጵያ ያሰረቻቸውን ከፍተኛ የኦነግ አመራር አባላት ባስቸኳይ እንድትለቅ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዋች ጠየቀ። ሂዩማን ራይትስ ዋች የኢትዮጵያ ባለስልጣናት እንዲፈቱ የጠየቀው ለሶስት ዓመታት በፖለቲካ ሚናቸው ምክንያት በኦሮሚያ ፖሊስ በዘፈቀደ ተይዘው ታሰሩ ያላቸውን ሰባት የተቃዋሚ የኦሮሞ ነጻነት ግንባር ኦነግ አመራሮችን ነው። ተጨማሪ 50 ብር ጉቦ አልሰጠም ያሉትን የ33 አመት ወጣት ሾፌር የኦሮሚያ ክልል ምራብ ሸዋ ዞን የትራፊክ ፖሊስ አባላት ባለፈው አርብ ገድለዋል ሲሉ የሟች ቤተሰቦችና የሥራ ባልደረቦቹ ለዶች ቨለ ተናገሩ። የጉራጌ ዞን ፖሊስ መምሪያ ድርጊቱን በመፈጸም የተጠረጠሩት 3 የትራፊክ ፖሊሶች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ተናግረዋል። አንድ አጥፍቶ ጠፊ ዛሬ በመቀድሾ ወታደራዊ አካዳሚ ውስጥ ባፈነዳው ቦምብ ቢያንስ 13 ወታደሮች መገደላቸውንና 20 ደግሞ መቁሰላቸውን አንድ የአይን ምስክር ተናገሩ። ዜናው በዚሁ አበቃ። ለዓለም ዜናው ሄሮት መለሰና መሰግናለሁ። የዜና መጽሔት ወደ ቀዳሚ መጽሔት ዜናችን ስናልፍ በቤንሻንጉል ጉሙዝ ክልል ዘንድሮ ለብሔራዊ ባንክ መድረስ የነበረበት የወርቅ ምርት በእጅጉ ማሽቆልቆሉን ተገለጸ። በክልሉ የሰላም ጥሪን የተቀበሉ ወደ 6000 የሚሆኑ ታጣቂዎች የተሐድሶ ስልጠና ወስደው ወደ ተለያየ የሥራ መስኮች መሰማራታቸውን የክልሉ ርዕሰ መስተዳድር አቶ አሻድ ሐሰን አስታውቋል። ርዕሰ መስተዳድሩ ይህን የተናገሩት ዛሬ መከሄድ በጀመረው የክልሉ ምክር ቤት 16ኛ መደበኛ ጉባኤ ላይ ነው። ነጋሳ ከአሶሳም በርካታ ጫናዎችን በመቋቋም የክልሉ መንግስት ሰላምን ለማረጋጋት የተለየ ጥረት ማድረጉን የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድ ሊያሰን ዛሬ መካሄድ በጀመረው የክልሉ ምክር ቤት 16ኛው መደበኛ ጉባኤ ላይ ባቀረቡት አመታዊ የስራ አፈጻጸም ዘገባ አብራርተዋል። በክልሉ ከሚንቀሳቀሱት የታጠቁ ቡድኖች ጋር በተደረገው ስምምነት መሰረት በርካቶች ወደ ህብረተሰቡ መቀላቀላቸውን ተናግረዋል። ሆኖም በሚያዝያ ወር መጨረሻ ለመተከል ዞን የሰላም ጥሪን ተቀብሎ ወደ ካምፕ ገብቶ ነበር ስለተባሉ ታጣቂዎች ጉዳይ እስካሁን የተባለ ነገር ባሳለፍነው ጥቂት ዓመታት ገድሞን የነበረውን የጸጥታ ችግር ሰላማዊ በሆነ መንገድ ለመፍታት ከፍተኛ ጥረት ስናደርግ መቆየታችን ይታወሳል። በክልሉ ይንቀሳቀሱ የነበሩ ታጣቂ ኃይሎች ያለምንም ቅድመ ሁኔታ የሰላም ጥሪውን በመቀበል የሰላም ስምምነት ለመፈራረም በቅተዋል። በተለያየ ሀብት መፍጠሪያ የስራ እድሎች ላይ እንዲደራጁና ወደ ስራ እንዲገቡ ለማስቻል የ25 ትራክተር እና የ15 የወርቅ ማሽን ጨምሮ የተለያዩ ድጋፎች በማድረግ 5889 ተመላሾች በማዕድን በንግድና በእርሻ ስራ እንዲሰማሩ ተደርጓል። እንደ መንግስት ረጅም ርቀት ተጉዘንና በርካታ ጫናዎች ተቋቁመን ሰላምን ፍጹም ሰላማዊ በሆነ መንገድ ለማረጋገጥ የተለየ ጥረት ማድረጋችን ያለ ምክንያት አይደለም። ከኃይል ይልቅ በሰላማዊ መንገድ የተገኘ ድል ዘላቂ ይኖራል በሚል ጥብቅ እምነት ነው። በዚህ አግባብ በፈጸምናቸው ፍርድ ብዙ ተግባራት በአሁኑ ጊዜ በብዙ አካባቢዎቻችን አንጻራዊ ሰላም ሰፍኗል። ርዕሰ መስተዳድሩ የወርቅ ምርት ማሳደግ አስመልክቶም በርካታ ተግባራት መከናወኑን ገልጸዋል። ከዚህ ቀደም የወርቅ ምርት በህገወጥ መንገድ ወደ ሌላ ስፍራ ይሸጥ እንደነበረ ተገለጸ ሲሆን ከሚያዝያ ወር ወዲህ በተደረጉ ክትትሎች መጠነኛ መጨመር ማሳየቱን በቀረበው ዘገባ ተመላክቷል። ዘንድሮ ከክልሉ ወደ ብሔራዊ ባንክ የገባው የወርቅ መጠን 478.9 ኪሎ ግራም መሆኑን አመልክቷል። ባለፈው ዓመት በተመሳሳይ ወቅት ወደ ብሔራዊ ባንክ ከገባው 2300 ኪሎ ግራም ወርቅ ጋር ሲነጻጸር የ1821.1 ኪሎ ግራም ያህል ያነሰ ነው። ወደ ብሔራዊ ባንክ የሚገባው ወርቅ መጠን ማነስም በህገወጥ መንገድ ወርቅ የሚሸጡ ግለሰቦች መበራከት ምክንያት እንደሆነም ተገልጿል። በክልሉ በተከሰቱት የሰው ሰራሽና ተፈጥሮ አደጋዎች ተፈናቅለው ከነበሩት 475384 ዜጎች መካከል በአሁኑ ጊዜ 26061 የሚደርሱት ብቻ በመጠለያ እንደሚገኙ ርዕሰ መስተዳድሩ ካቀረቡት ዘገባ ለመረዳት ተችሏል። ከባለፉት ጥቂት ዓመታት ጀምሮ በጸጥታ መታወክና በሰው ሰራሽ ችግር ምክንያት በርካታ የህብረተሰብ ክፍል ከመኖሪያ ቀያቸው በመፈናቀል ለከፍተኛ መጉላላት መቆሳቀል ተዳርጓል። በክልሉ ተፈጥሮ የነበረውን የጸጥታ ችግር ምክንያት 475384 የህብረተሰብ ክፍሎች ከቤት ንብረታቸው ተፈናቅለው የነበሩ ሲሆን 449323 የሚሆኑ በአሁኑ ወቅት ወደ ነባር ቀያቸው እንዲመለሱ ተደርጓል። በተለይም በክልሉ በሚመረተው የወርቅ ማዕድን ከህገወጥ ግብይት ነጻ በማድረግ ወደ ብሔራዊ ባንክ እንዲገባ ለማስቻል ተከታታይነት ያላቸው ተግባራት ተከናውኗል። በዘርፉ የተሰማሩ ባለሀብቶችና አምራቾች
በተደጋጋሚ ከማወያየት ጀምሮ ህጋዊ እርምጃዎች እስከ መውሰድ የዘለቀ ስራ ተሰርቷል። ከሚያዝያ ወር ጀምሮ እስከ ሰኔ 30 ድረስ ብቻ 93.6 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ የተደረገ ሲሆን በበጀት ዓመቱ በአጠቃላይ 478.9 ኪሎ ግራም ወርቅ ገቢ እንዲሆን ለማድረግ ተችሏል። በክልሉ በግብርና ዘርፍ 26 ሚሊዮን ኩንታል ምርት መሰብሰቡን ርዕሰ መስተዳድሩ ገልጸዋል። የንግድና ኢንዱስትሪ፣ የጤና፣ የስራ ዕድል ፈጠራ፣ መንገድና ሌሎች ርዕሰ ጉዳዮች በቀረበው ዘገባ ተካተዋል። የክልሉ ምክር ቤት 16ኛ መደበኛ ጉባኤ እስከሚቀጥለው ረቡዕ የሚካሄድ ሲሆን በቆይታው የተለያዩ ሹመቶችን ያጸድቃል ተብሎ ይጠበቃል። ለዲደብሉ ዘገባ ነጋሳ ደሳለኝ ከአሶሳ። ቀደም ሲል በዜናችን እንዳዳመጣችሁ ተላለፉ 3 አመታት ገደማ በእስር ላይ የቆዩት የኦሮሞ ነጻነት ግንባር ኦነግ አመራሮች ፓስቸኳይ ከእስር እንዲፈቱ ሲል ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂማን ራይትስ ዎች ጠይቋል። ስዩም ጌቱ ከአዲስ አበባ ዝርዝሩን ያቀርብልናል። የሂማን ራይትስ ዎች ሪፖርት የኦሮሞ ነጻነት ግንባር ኦነግ አመራር የነበሩ 7 ግለሰቦች የታሰሩት በኦሮሚያ ፖሊስ መሆኑን በመጥቀስ ዘገባውን ይጀምራል። ሪፖርቱ አብዲ ረጋሳ፣ ዳዊት አብደታ፣ ለሚቤኛ፣ ሚካኤል ቦረን፣ ከነሳ ያናና ገዳ ኦልጅራ የተባሉ 6 የኦነግ አመራሮች በፖሊስ ቁጥጥር ስር የዋሉት በ2012 ዓ.ም ሲሆን ገዳ ግብሳ ደግሞ በ2013 ዓ.ም መታሰራቸውን ያመለክታል። የኦነግ አመራሮቹ በእስር ላይ ያሉት በተደጋጋሚ እንዲለቀቁ የተሰጡ የዳኝነት ውሳኔዎች በመጣሱ ነው ያለው ሂማን ራይትስ ዎች። ባለስልጣናትም ለዚህ የሚያቀርቡት ህጋዊ መሰረት ያለው አመክንዮ የላቸውም ብሏል። ፖሊስ በኢትዮጵያ ፍትህን በጣሰ መልኩ የኦነግ አመራሮቹን ለተራዘመና ጭካኔ ለተሞላ ክስ አልባ እስር ዳርጓቸዋል ሲሉ ሂደቱን የወቀሱት የሂማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላይቲታ አባደር የኢትዮጵያ መንግስት በአስቸኳይ ከእስር ለቃቸውና የተሳሳተ እስሩን በማብቃት ፖለቲካዊ ጭቆና ያሉት ተግባር ሊያበቃ ይገባል ያሉት ሂማን ራይትስ ዎች ከአገር ውስጥ እና ዓለም አቀፍ የመብት ተሟጋቾች ጋር በፖለቲካ ፍላጎት ላይ የተመሰረቱ እስሮች ለአመታት በኢትዮጵያ ሲከወኑ መቆየታቸውን መመዝገቡን አስታውሰው በ2010 ዓ.ም የወንጀል ፍትህን ለማሻሻል የተገባው ቃልም እንደዛም የታዩትን ክፍተቶች ያልዘጋ ሆኗል ብሏል። በዚህ ሪፖርት የኦሮሞ ነጻነት ግንባር ኦኔግ ቃል አቀባይ አቶ ለሚገመቹ ሪፖርቱ የዘገየ ቢሆንም ያልተጋነነና እውነታውን ያስቀመጠ ነው ብለዋል። ቢያንስ ነው እንጂ ያልተጋነነም፣ ነገር ግን በስፋት ይዘቱን ያስቀመጠበት ሁኔታ ነው ያየነው። የዓለም አቀፍ ማህበረሰብ ችግሮቹን ዘግይቶ ቢደርሱበትም እንደ መልካም አጋጣሚ ነው የምናየው። የሰብአዊ መብቶች ድርጅቱ ለሪፖርቱ ማስረጃ የሆኑት ዘንድ 9 የታሳሪዎቹ ቤተሰቦች፣ የህግ ጠበቆችና የፓርቲው አመራሮችን በስልክ አነጋግሮ የፍርድ ቤትና ህክምና ማስረጃዎቻቸውን መዳሰሱንም ጠቁመዋል። ሪፖርቱ የኦሮሚያ ፖሊስን የታሳሪዎቹ መብት በመጻረር መልኩ ለወራትና ለሳምንታት ጠበቆቻቸውንና ቤተሰቦቻቸውን እንዳያገኙ አድርጓል በሚልም ከሷል። የሰብአዊ መብቶች ድርጅት ዘርዘር ባለው መግለጫ የፓርቲው ስራ አስፈጻሚ ኮሚቴ አባል አብዲ ረጋሳ በየካቲት ወር 2012 ዓ.ም በቡራዩ የመንግስት ጸጥታ አመራርን በመግደል ተጠርጥሮ በመንግስት ጸጥታ ኃይሎች ከተወሰዱ በኋላ አዲስ አበባ ውስጥ 6 ኪሎ አካባቢ ታስረው ቆይተው ወደ ቡራዩ ፖሊስ ጣቢያ መመለሳቸውን ገልጿል። ከዚያን ጊዜ ጀምሮ አብዲ ለ8 ወራት ከሰው እይታ ተሰውረዋል ከተባሉበት የ8 ወራት የገላን ፖሊስ ቆይታን ጨምሮ 8 ቦታዎች ተዘዋውሮ መታሰራቸውን አብራርቷል። ለሚቤኛ፣ ዳዊት አብደታ፣ ከነሳ ያናና ሚካኤል ቦረን ደግሞ የአርቲስት ሀጫሉ ሁንዴሳ ግድያን ተከትለው በፖሊስ ታስረው አዋሽ መልካሰን ጨምሮ በተለያዩ ቦታዎች ተዘዋውሮ መታሰራቸውን ነው ሪፖርቱ ደረሱኝ ያለውን መረጃዎች የተነተነው። እስረኞቹ በተለይም አቶ ከነሳ ያናና ገዳ ገቢሳ አሁን ላይ የሚገኙበት የጤናቸው ሁኔታ አሳሳቢ መሆኑን በዚህ ሪፖርት ተካቷል። የኦኔግ ቃል አቀባይ አቶ ለሚገመቹ ይህን የመብቶች ተሟጋች ድርጅቶች ውትወታ አስፈጻሚ አካላት ከሰሙ ፍትህን ያገኛሉ ብለው እንደሚያምኑ ጠቅመዋል። በቂ ህክምና እንዳላገኙ አሁንም ያልታመሙ ሰዎች ራሱ የታመሙበት ያሉበት ሁኔታ ነው ያለ። ስለዚህ ሌሎች ተቋማት የድርጅታዊ ግዴታቸውን ቢወጡ ፍትህ አግኝቶ ወደ ህዝባቸው የሚቀላቀሉበት ሩቅ አይሆንም ነው የምንለው። ነገር ግን ከዚህ ቀደምም አምነስቲ ኢንተርናሽናል፣ ኢትዮጵያ ሰብአዊ መብት ኮሚሽን፣ ብሔራዊ ምርጫ ቦርድም ሲያወጣ ስለነበረ እነዚህ ሰዎች ይሰማሉ አይሰሙም ሌላ ሆኖ እውነታቸው የዓለም አቀፍ ማህበረሰብ በመስማቱ እናመሰግናለን ማለት ነው። የዛሬ ዓመት ገደማ ክልላዊ ፍርድ ቤት 4 ተከሳሾችን የአካል ነጻ ማውጣት ብያኔ ቢያስተላልፍም እስካሁንም እስር ላይ መሆናቸው ተጠቁመዋልም። ይህ አካሄድ ደግሞ ቤተሰብ፣ የፖለቲካ ፓርቲውና የህግ ጠበቆቻቸውን በማሰልቸት ተስፋም አስቆርጧል ይላል ሪፖርቱ። ያለ ክስና ፍርድ ቤት መቅረብ የተራዘመው እስር የሀገሪቱን የአፍሪካና ዓለም አቀፍ ሰብአዊ ህግጋትን የጣሰም ነው ብሏል። ይህ ሪፖርት የኦሮሚያ ባለስልጣናት እስረኞቹን እንዲለቁ፣ የፍትህ ሚኒስቴርም በሀገሪቱ የህግ የበላይነትን የማስከበር ኃላፊነቱን እንዲወጣ በዚህ ሪፖርት ወትቷል። ሂውማን ራይትስ ዎች የኦኔግ አመራሮችን አስመልክቶ ያወጣው በዚህ መግለጫ ላይ ከኦሮሚያ ክልላዊ መንግስት አስተያየት ለማካተት ለክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ
አዱኛ ደጋግመን እንደውልም ስልካቸው ባለመነሳቱ አስተያየታቸውን ማካተት አልተቻለም። በፍትህ ሚኒስቴር የጠቅላይ አቃቤ ህግ ዘርፍ ሚኒስቴር ዴታ ለሆኑት ለአቶ ፍቃዱ ጸጋም ጥያቄውን አቅርበን ምላሻቸውን ግን ማግኘት አልቻልንም። ለዶቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።